እሺ እንዴት ናችሁ? ሰላም ናችሁ ሆይ? ዛሬ ማሳያችሁ የሳፋሪኮም አጫጭር ቁጥሮች እና እንዲሁም ሾርት ኮዶቹ እነማን ናቸው የሚለው ነው። ልክ እንደ ኢትዮ ቴሌኮም ሳፋሪኮምም ሂሳብን የምንሞላበት ኮል ሴንተር እንዲሁም ሂሳብ የምንልክበት ቁጥሮች አሉት። እነሱን ነው የምናየው ማለት ነው። የመጀመሪያ ላይ የምናየው ኮል ሴንተር የሳፋሪኮም ኮል ሴንተር ስንት ቁጥር ነው የሚለው ነው። የኢትዮ ቴሌኮም እንደምናውቀው 994 ላይ ደውለን የተለያዩ ጥያቄዎችን መጠየቅ እንችላለን። እንዲሁም ስልክ ሲበላሽብን ሊሆን ይችላል፣ ዋይፋይ ሲበላሽብን 994 ላይ ደውለን ነው ለኢትዮ ቴሌኮም እናስመዘግበው። የሳፋሪኮም ግን 700 ላይ ነው፣ 700 ወይም 700 ላይ ደውለን ነው ማለት ነው እነሱ የምናገኛቸው። 700 ላይ ስንደውል ሂሳባችንም ማወቅ ከፈለግን እዛው ጋር ማወቅ እንችላለን። እንዲሁም ቋንቋ መቀየር ከፈለግን ቋንቋ መቀየር እንችላለን። እነሱንም ቀጥታ አግኝተን የሳፋሪኮም ኮል ሴንተር ሰራተኞችን አግኝተን የፈለግንን ጥያቄ መጠየቅ እንችላለን ማለት ነው። ሶሪ 700 ላይ ቀጥታ ነው የምንደውለው። 700 ላይ ደውለን ለተለያዩ ጉዳዮች 700 ላይ ደውለን የሳፋሪኮም ሰራተኞችን ማግኘት እንችላለን ማለት ነው። ይኸው እዚህ ጋር እንኳን ደበደና መጡ እያለችን ነው። ከዛን አሁን ኮል ሴንተርን ለማወቅ ወይ ደግሞ ወደ ኮል ሴንተር ወደ ሰራተኞቹ ለመገናኘት ዜሮን እንጫናለን ማለት ነው። በመስመር ላይ ጠብቁ፣ መስመር ተይዞ እነሱን ቀጥታ ማግኘት እንችላለን ማለት ነው። ማግኘት እንችላለን ማለት ነው። ለተለያዩ ጉዳዮች መደወል እንችላለን። ግን ሰራተኛዋን አገኘዋት ማለት ነው። እንደዚህ ያደርጋችሁ የፈለጋችሁትን ጥያቄ 700 ላይ ደውላችሁ ማወቅ ትችላላችሁ። እንዲሁም ቁጥራችንን ደግሞ ለማወቅ ከፈለግን አንዳንድ ሞባይሎች ቁጥር ስለማያሳዩ ቁጥራችን ቀፏችን ውስጥ ያለውን የሳፋሪኮም ቁጥር ለማወቅ ከፈለግን ስንት ላይ ነው የምንደውለው? ኮኮብ 77 ኮኮብ 3 ቁጥር ኮኮብ 6 ቁጥር መሰላል አድርገን ደውለን ከዛን በሳፋሪኮም ሲም እንደውላለን ማለት ነው። ስንደውል ቁጥሩን እንደዚህ ያመጣልኛል። የአገልግሎት ቁጥሩ 251 ያው የኢትዮጵያ ኮድ ስለሆነ ለኢትዮ ቴሌኮም ለሳፋሪኮም አንድ አይነት ነው። የሚለያየው 07 የሳፋሪኮም ነው፣ 09 ግን የሳፋሪኮም ስልክ ቁጥር ነው። ስለዚህ ቁጥሬን እንደዚህ ያሳየኛል ማለት ነው። እንደዚህ ያሳየኛል። የሳፋሪኮም ቁጥር ላይ ካርድ ለመሙላት የሳፋሪኮም ካርድ ያለበት ሱቅ ላይ ሄደን በብዛት ከተማ ውስጥ የተለያዩ ቦታዎች ላይ ያሉ እዛ ሄዳችሁ ካርድ ከገዛችሁ በኋላ ለመሙላት ምንድን ነው የምታደርጉት ማለት ነው። ስለዚህ ካርድ ለመሙላት ምንድን ነው የምናደርገው ማለት ነው። ከኢትዮ ቴሌኮም ይለያል ካርድ ለመሙላት ማለት ነው። ምንድን ነው የምናደርገው? ቀጥታ መደወል ነው። ካርድ ቁጥር ምናምን አንሞላ ማለት ነው። መጀመሪያ ምንድን ነው የምናደርገው? ኮኮብ 705 መሰላል አድርገን እንደውላለን። ከዛን የሚመጣልን አማራጭ አለ። ለሌላ ሰው ነው መሙላት የምፈልገው ወይስ ቀጥታ እዚህ ሞባይል ውስጥ ላለው ቁጥር ነው የሚለውን ያስመርጠናል። ለምንፈልገው ቁጥር እዚሁ ስልክ ቁጥር ላይ ላለ ሲም ካርድ ከሆነ መሙላት የምፈልጉት አንድ ቁጥር አስገብታችሁ ሴንድ ትሉታላችሁ። ከዛ ባኮ የሚሞላውን የካርድ ቁጥር አስገቡ ይለናል። ካርዳችሁን ፍቃችሁ እዚህ ላይ ትሞላላችሁ ማለት ነው። ስለዚህ ሂሳባችሁን በዚህ መልኩ መሙላት ትችላላችሁ። ሂሳብ ለማስተላለፍ ለሌላ ሰው ሂሳብ ለማስተላለፍ ከቴሌ ጋር ተመሳሳይ ነው። ቁጥር ብቻ ነው የሚለየው። የቴሌ የኢትዮ ቴሌኮም ኮኮብ 706 ኮኮብ የምልኩለትን የሰውዬ ስልክ ቁጥሩን ትጽፋላችሁ። ብር የምልኩለትን ማለት ትራንስፈር የምታደርጉለትን ስልክ ቁጥር አድርጋችሁ ነው የምልኩት። የዚህኛው ተመሳሳይ ነው፣ ቁጥር ብቻ ነው። የኢትዮ ቴሌኮም 806 ሲሆን የዚህኛው ኮኮብ 706 ነው። ኮኮብ እናደርጋለን። ከዛን ስልክ ቁጥሩን የሳፋሪኮም ስልክ ቁጥር 07 ብሎ ነው የሚጀምረው። 07 03 እያለ ይቀጥላል ማለት ነው። ከዛም ኮኮብ ታደረጉና ቁጥሩን ካስገባችሁ በኋላ 5 ብር መላክ ከፈለጋችሁ 5 ብር ሞልታችሁ መሰላል አድርጋችሁ ትደውሉበታላችሁ ማለት ነው። ልክ ስደውሉ ወደ ላካችሁለት ቁጥር ይሄዳል ማለት ነው። 5 ብር ከሆነ 5 ብር የሞላችሁትን የካርድ መጠን
የብር መጠን እዞ ወደ ሞላችሁ ስልክ ቁጥር ይሄዳል ማለት ነው። በዚህ መልኩ ካርድ መሙላት ትችላላችሁ፣ ወይ ካርድ ለምፈልጉ ሰው መላክ ትችላላችሁ። ሂሳብ ከእናንተ የብር መጠን ላይ ቀንሶ ወደ ሌላ እንዲልክላችሁ ማለት ነው። ባላንስ ቼክ ለማድረግ ደግሞ ምንድን ነው የምታደርጉት? ለሳፋሪኮም 704 መሰለን አድርጋችሁ ስደውሉ ሂሳባችሁን ያመጣላችኋል ማለት ነው። እንደዚህ ብደውልለትን ያሁን ሂሳቤን ይነግረኛል ማለት ነው። ያለኝም ሂሳብ ያለው ቀሪ ሂሳብ 0 ብር ከ0 ሳንቲም ነው ብሎ ላከልኝ ማለት ነው። ቀሪ ዝርዝር ደግሞ በሜሴጅ ይላክልሃል አለኝ። ሌላ ፓኬጅ ለመሙላት ስንፈልግ የኢትዮ ቴሌኮም እንደምናውቀው 999 ነው። የሳፋሪኮም ደግሞ 777 መሰላል አድርገን ደውለን የምንፈልገውን ነገር ሶሪ፣ ኢትዮ ቴሌኮም ላይ ደወልኩኝ ተሳስቼ ነው። ኦኬ እሺ፣ ትክክል አደላችታ። ምንድን ነው የምታደርጉት? 77 ኮኮብ 777 መሰላል አድርገን እንደውላለን። ሳፋሪኮም ሲም ላይ ደወልኩኝ ማለት ነው። ከዛ ለድምፅ፣ ለኢንተርኔት፣ ለመልእክት የጥቅል አገልግሎት የፈለግከው ለየትኛው ነው የሚለውን አመጣልኝ ማለት ነው። ከዚህ ውስጥ እኔ የምፈልገውን ሚሴጅ የሚልክላቸዋል እንደምታዩት። ስለዚህ በዚህ መልኩ ለድምፅ፣ ለኢንተርኔት የምንፈልገውን መርጠን ፓኬጅ መግዛት እንችላለን ማለት ነው። በመጨረሻ ማሳያችሁ ቋንቋ እንዴት ነው የምንቀየረው የሚለውን ነው። ሳፋሪኮም ላይ ቋንቋ ለመቀየር በሁለት አይነት፣ ቅድም በሰባት መቶ ላይ ደውለን ቋንቋውን መቀየር እንችላለን ወደ አማርኛ ወደ ፈለግ ነው ማለት ነው። አሁን ግን በዚህ በትክክለኛው መንገድ ደግሞ ለመቀየር ከፈለግን ኮኮብ 77 ኮኮብ 3 ቁጥር ኮኮብ እናደርጋለን። ከዛ 4 ቁጥር መሰላል አድርገን እንደውላለን። ከዛ አማራጮቹን ያመጣልናል። ወደ የትኛው ቋንቋ ነው መቀየር የምፈልጉት? ይሄ 1 ቁጥር አማርኛ፣ እንግሊዝኛ፣ 3 ቁጥር አፋን ኦሮሞ፣ 4ተኛ ትግሬኛ፣ ቀጣይ ብሎ አሁን ሶማሌኛ አለ፣ አፍ ሶማሌ አለ፣ ወደዛ መቀየር እንችላለን ማለት ነው። ስለዚህ ለጊዜው የሳፋሪኮም ሾርት ኮዶች ወይ ደግሞ አጫጭር ቁጥሮች ለተለያዩ መረጃ የምንጠቀምባቸው እነዚህን ይመስላሉ። ተጨማሪ ወደፊት ካለ እዚህ መለሳለሁ ማለት ነው። ሰብስክራይብ ማድረግ እንዳትረሱ፣ ላይክ ሼር በማድረግ ለጓደኞቻችሁ እንዲደርስ አድርጉ። ለዛሬ አመሰግናለሁ። መልካም ጊዜ ይሁንላችሁ።